ብዙ ታሪኮች አሉ ያልተገለጡ በር የተዘጋባቸው እነዚህ በሮች በትቂቱ ገርበብ ሲሉ በጥቃት ያጎነበሱ በርካቶች ይታያሉ ጥቃቶቹ ብዙ መልክ ቢኖራቸውም ፆታዊና ወሲባዊ የሆኑት ግን ጎልተዋል የኮሮና ወረርሽኝ ህልውናን ፈተና ውስጥ በከተተበት በዚህ ጊዜ ጥቃቶቹ የሚጋለጡበት መጠን ጨምሯል ወትሮውንም የጥቃቱ ሰለባ የነበሩት ሴቶች አሁንም ዋናዎቹ ተጠቂዎች ናቸው በኢትዮጵያ ይፋ የሆኑ ያሉ ጥናቶች እንዳመለከቱት ከወረርሽኙ መከሰት በኋላ 280 ሴቶችና ህጻናት ጥቃት ተፈጽሞባቸዋል እንደነዚህ አይነት ወሲባዊ ጥቃቶች በአብዛኛው የሚፈጸሙት በቤተሰብ ውስጥ መሆናቸው ችግሩን ጥልፍልፍ መፍትሄውን ደግሞ ውስብስብ አድርጎታል። እናም ጉዳዩን ከመብት ጥያቄ አሳልፎ ማየት የግድ ነው ትልቁ ምስል ከህብረተሰባዊ የሞራል ደረጃና ማህበራዊ ደህንነት አንጻር ማየትንም የሚያስገድድ ነው ጥያቄው የዛሬን ችግር ለመፍታት ብቻ ሳይሆን የወደፊቱን ትውልድ ለማዳንም የሚነሳ ነው እናም እንጠይቃለን እየደረሱ ያሉ ጥቃቶች አጠቃላይ ስላለንበት ህብረተሰብ ምን ይነግረናል ዛሬ በልቡና አውቅር ይህንን ጥያቄ አንስተን እንነጋገራለን እንግዳችን የጋብቻና የቤተሰብ አማካሪ የሆኑት አቶ ይመስገን ሞላ ናቸው ከታምራየው ወንድም አገኝ ጋር ቆይታ አድርገዋል አብራችሁን ለመሆን ስለመረጣችሁን በቅድሚያ እናመሰግናለን አንድ ጥያቄ ግን አስቀድመን እናንሳ የኮሮና ወረርሽኝ ማህበራዊ ስብራትን አስከተለ ወይስ የተደበቀውን ስብራት አጋልጦ አሳየ አቶ መስገን ስለመጣ በጣም እናመሰግናለን እንኳን በደና መጣህ አሁን ልንነጋገር የፈለግነው ጉዳይ ብዙም ደስ የማይሉ ዜናዎች እየተሰሙ ነው ከቅርብ ጊዜ ወዲህ በእርግጥ የተለመደ አይነት ዜና ቢሆንም ከቅርብ ጊዜ ወዲህ ግን በተለይ ከኮሮና ወረርሽኝ ጋር በተያያዘ ሰዎች ቤታቸው እንዲቀመጡ ትእዛዝ ከተላለፈ በኋላ በሴቶች ላይ የሚደርሱ ፆታዊ ጥቃቶች በልጆች ላይ በህጻናት ላይ የሚደርሱ ጥቃቶች ከጊዜ ወደ ጊዜ ሪፖርት የሚደረጉት ወይም የሚዘገቡት እየጨመሩ እንደ መምጣታቸው ይነገራል በእርግጥ ቁጥሩ ጨምሯል ለማለት የሚያስደፍር አይነት ጥናት ባይኖርም ነገር ግን ሪፖርት እየተደረገ ያለው ቁጥር እየጨመረ ነው ይሄ በአጠቃላይ ስለ ህብረተሰቡ ምን ይነግረናል የሚለውን ነገር እናነሳለን ከዛ ቅድሚያ ግን ጉዳዩ ከኮሮና ጋር የተያያዘ ስለሆነ ኮሮና ማህበራዊ ስብራትን አስከተለ ነው ምንለው ወይስ የተደበቀውን ማህበራዊ ስብራት እያጋለጠ እያሳየ ነው እንዴት ነው የምታየዋንተ የተደበቀውን ነገር እንደገለጠ ነው የምረዳው በእርግጥ የካለው ነገር ተጨማሪ ነገሮችን አሳይቶ ሊሆን ይችላል እንደው ቀድሞ ከነበሩ የተጨመሩ የተለወጡ ምክንያቱም የኮሮና ቫይረስ በጣም ለየት ያለም ቫይረስ ለየት ያለም በሽታ ስለሆነ ለየት ያለ ውሳኔ ተወስዷል እያንዳንዱ ሰው ቤት እንዲቀመጥ ተደርጓል እና ሰው ውሎበት በማይል አድርጎት በማያውቀው ነገር ውስጥ ሲገኝ ቀድሞ ከነበሩ የተለዩ ነገሮች መታየታቸው አይቀርም ስለዚህ እኔ የምለው በትክክለኛነት የኮሮና ወረርሽኝ መምጣቱ እያንዳንዱ ሰው ያለውን ባህሪ እያንዳንዱ ሰው ያለውን አቅም አጋለጠ ነው ብለው የግለሰቦችን ባህሪና አቅም ብቻ ሳይሆን ይብን የጤና ሳይንስን በራሱ ያለውን አቅም የተፈታተ ነገር ነው የትጋ እንዳለና የማያውቀው ያልደረስበት ነገር እንዳለ ነው ያጋልጠው ብዙ ነገሮችን አሳይተው የሰዎችን ባህር ያጋልጠዋል ከኮሮና የተነሳ ወደ ቤት ንግባን የተባለው ቤቱ ዛሬ መጠለያ ሆነ ሰዎች ትላንትና እንደ መጠለያ አድርገውን አልሰሩት ይሆናል እና በዚህ ወረርሽኝ ምክንያት እያንዳንዱ ወደ ቤት ሲገባ የቤቱንም ከፍተትን ያጋለጠው ቤቱን አለመስራቱን አጋልጦታል ማደሪያ ብቻ ነበር ብቻ ነዋሪ አይደሉም ምክንያቱም ህንፃው ስጥለልበት ይሆናል ውስጡ ግን ህይወት አለ የቤተሰብ ህይወት አለ ያ ህይወት ነው የሚያኖረው የማህበረሰቡን ደረጃ አሳይተዋል የቤተሰብ ህይወትን አሳይተዋል የሰዎችን አስተሳሰብ ድብቅ የሆነውን ነገር ገልጦ አውጥቶታል ሂድን ሪያሊቲ ነው ያልነበረ ዛሬ የመጣ ሳይሆን ነገር ግን ነበረ እንዲታይ አጋጣሚ እንፈጥሮለታል አንዳንድ ሰው እኮ ባህሪውን ራሱ የምታየው ግጭት ሲፈጠር ችግር ሲመጣ ጥጋብ ሲኖር ከደህነት ሲወጣ ገብቷል የሆኑ የህይወት ለውጦች ለወጥ ሲበጎም በክፉም ለውጥ በክፉ ነገሮች ሲመጡ ማን ምን እንደሚያስብ ምን አይነት ባህሪ እንዳለው ለሰው ምን እንደሆነ ለራሱ ምን እንደሆነ ያጋልጡታል ስለዚህ አሁን የኮሮና እድሜ በሀገራችን እኳ ስንት ነው ወደ ሶስት ወር ነው በሶስት ወር ይሄ ነገር ተሰርቶ ተፈብርኮ መገለጥ አይችልም እንዲያም ነገሮች ተገለጡ ከሁለት ወር ከሶስት ወር በፊት ጀምሮ የተከሰቱ ነገሮች ከሆኑ ኮሮና አይደለም ማለት ነው እና አስቀድሞ የነበረውን ነገር አጋልጧል ቤተሰብ አለመገንባቱን እኔ በአንድ በኩል ደስ ብሎኛል ቤተሰብ ምን አይነት ዋነኛና አስፈላጊ ተቋም እንደሆነ አሳይቷል ሁሉም ወደዛ ስለሆነ ምናልባት በእኛ ሀገር እንደ ህግ አስገዳጅ በሆነ ከቤት መውጣት አትችሉም አልተባለ ይሆናል በቤት ግን መቀመጥ እንዳለብን ግን እየተነገረ ነው እና ሲገባ የተገለጠ የታየ እንጂ አዲስ የተፈጠረ ነገር ነው አለ አሁን አንተም አንስተዋል አንድ ንብረተሰብ በጣም ለመረዳት በጣም ጥሩ ከሆኑ ተቋማት መካከል ዋናው ተብሎ የሚጠቀሰው ቤተሰብ ነው ቤተሰብ ውስጥ የሚፈጸመው ነገር የሚደረገው ነገር አጠቃላይ ህብረተሰቡን ምን እንደሆነ እንደ መስታወት ያሳያል የሚሉ አስተያየቶች አሉ እና አሁን ላይ ብዙ ነገር ምንሰማው አስገድዶ መድፈሩ የተለያዩ ፆታዊ ጥቃቶች የሚደረጉት በልጆች ላይም ጨምር የሚደረጉት በብዛት ቤት ውስጥ ባሉና ልጆቹን በሚያቋቸው ወይም ልጆቹ በሚያውቋቸው በቅርብ ሰዎች አማካኝነት ነው እና ይሄ ስለ አጠቃላይ ስለ ህብረተሰቡ ምን ይነግረን ቤተሰቡ ውስጥ የተደረሰ ያለው የሆነ ያለው ችግር ስለ አጠቃላይ ህብረተሰቡ አኗኗር ደረጃ የሚነግረን ነገር የለም በደንብ ነው የሚነግረን ምክንያቱም ቤተሰብ ማለት ማህበረሰብ ማለት ከቤተሰብ ነው የሚሰራው ቤተሰብ ያው ከጋብቻ ነው ጋብቻ ከግለሰብ ነው የሚሰራው እነዚህ መስመሮች አሉ እና በማህበረሰብ መካከል የምታያቸው ነገሮች ሁሉ የቤተሰብን ነገር ያሳዩ ናቸው እያንዳንዱ ቤተሰብ የየራሱ ት ኖረዋል በጋራ ግን እንደ ማህበረሰብ ስንታይ በማህበረሰብ መካከል የሚታየው ነገር ሁሉ የቤተሰብን ነገር ያሳያል በሀገር ደረጃ የምታየውም ነገር ደግሞ የማህበረሰብ ነገር ያሳያል ልክ እንደዚህ እየተዋረደ ቤተሰቡ ደግሞ ከተበላሸ የጋብቻው መበላሸት ያሳያል ጋብቻው ደግሞ ከተበላሸ የግለሰቡ ህይወት ወይ ባል ወይ ሚስት መበላሸት ወይም ደግሞ በዛ ቤት ያሉ ልጆች ያለ የተበላሸ ነገሮች እንዳሉ ያሳያል ስለዚህ በማህበረሰብ መካከል አሁን የምናየው አጠቃ ጎዳ እንደዚህ የሚል ሀሳብ ነው ጉዳት ማድረሱ የምንሰማቸው ነገሮች ከሆኑ በቀጥታ የሚያሳየን በቤተሰብ መካከል ያለው ነገር በማህበረሰብ ደረጃ ተገልጧል ነው የቤተሰብ ህይወት በዋነኛ አይነት ምትመራው የእኔ ህይወት ለእናንተ ነው የሚል ነው በቃ መሪ ቃሉ ይሄ ነው መሆን ያለበት ማለት ነው አዎ መሆን ያለበት ቤተሰብ ከተባለ የእኔም የህይወት ፍልስፍናዬ ነው የእኔ ህይወት ለእናንተ ነው ሲባል እናንተ ውስጥ ሚስቴ አለች እናንተ ውስጥ ልጆች ያሉ እናንተ ውስጥ ቤታችን ያስገባናቸው ቤቱን የሚያገለግሉ በጥበቃ ይሆናል በቤት ሊሆን ይችላል ያገለገሉ የቤተሰቡ አካል ነው ብን ለነሱ እንኳን ህይወቴ ለእናንተ ነው የሚል አስተሳሰብ ነው በዚህ አስተሳሰብ መኖር አለመቻሉ ነው አሁን በማህበረሰብ መካከል በቤት ውስጥ ጥቃት ደረሰ ሲባል የሚሰማው እንዴት መጠበቂያው ቦታ መጠቂያ እንዴት ይሆናል ጠባቂው አጥቂ ከሆነ ማን ያድናል የት ስለዚህ ወደ ቤተሰብ በሚመጣበት ጊዜ የእያንዳንዱ ልጅም የእኔ ህይወት ለእናንተ ነው ሚስትም እናትም የእኔ ህይወት ለእናንተ ነው ካለች ለባሯና ልጆቻ ወንዱም ባልም የእኔ ህይወት ለእናንተ ነው ካለ ለሚስቱና በዚህ መካከል የአንደኛው መኖር ለሌላው ህይወት የሚጨምረው ነገር አለ እንጂ የሚያመጣው ችግር የለም ማህበረሰብ ስትል የቤተሰብ ጥርቅም ነው ስለዚህ ማህበረሰቡን የገለጠው ቤተሰብ ነው የአንድ ቤተሰብ ደግሞ ጤናማነት ነው ማህበረሰብን ጤናማ የሚያደርገው ቤተሰብ ደግሞ ጤናማ የሚሆነው ጋብቻው ጤናማ ሲሆኑ ጋብቻ ማለት የባለና የሚስት ግንኙነት ማለት ነው ከሀላፊነታቸው በላይ ለቤተሰቡ ግንኙነታቸው ወሳኝ ነው። የግንኙነታቸው ጤናማነት ሀላፊነታቸውን በቀላል እንዲወጡም ያደርጋቸዋል ጋብቻው ደግሞ ጤናማ ሊሆን የሚችለው አሁንም ግለሰብ ነው በቤታችን ውስጥ በህብረት ብንኖርም እያንዳንዱ ልጅና እናትና አባት የየራሳቸው የግለሰብ ህይወት አላቸውእና የዚ የግለሰብ ህይወት ባህሪው አስተሳሰቡ ሊሆን ይችላል ለዛ ቤት የሚያደርገው አስተዋጽኦ በተዘዋዋሪ ለማህበረሰብ የሚያደርገው አስተዋጽኦ ነው ስለዚህ እነዚህ ነገሮች በደንብ ልናያቸው እንችላለን አሁን የእኔ ህይወት ለእናንተ የሚል ሳይሆን የሰማናቸው ጥቃቶች እኔ ልደሰት እናንተ ምንም ሁኑ የሚል አይነት ነገር ነው ያውም ኩደስታም ደስታ አይደለም ለተወሰነ ጊዜ ቅጽበታ የሆነ ነገር ነው የአጭር ደቂቃ ነው ለተጠቂው ግን የእድሜ ልክ የሆነ ስብራት ነው ስለዚህ የተበላሸ ነገር እንዳለ ያሳያል እና በማህበረሰባችን መካከል የሚታየው ነገር አሁንም ቀድሞ እያንዳንዱ ቤቱን እንዳልሰራ ማሳያ ነው እኔ ጋብቻና ቤተሰብ ላይ ምሰራው ላለፉት ወደ 21 ዓመት ሰርቻ ስለዚህ በሀገራችን መካከል ያለ የቤተሰብ የጋብቻ ችግር ምን እንደሆነም ረዳለሁና ማህበረሰቡን ሳየው ችግሩ የት ጋር እያንዳንዱ ቤተሰብ ያደረገው ነገር ለማህበረሰቡ አስተዋጽኦ ስላደረገ ልክ ነው በማህበረሰብ መካከል የሚታየው ነገር ወይም ይሄ ጥቃት ቤት ውስጥ ያለውን ቀውስ ማህበረሰቡ ጤናማ እንዳልሆነ የሚያሳይ ነገር ነው ስለ ህብረተሰቡ ከቤተሰቡ አልፎ አጠቃላይ የምንኖረው ህይወት ላይ የሞራል ጉዳይ ላይ ስለ ሞራል ያለን መልከታ ወይም ግብረ ገብ ላይ ያለን ደረጃ እሱ ላይ ስሚ ነግረን ነገር አለ ስለሱ የተመለከተ በጣም ያሳያል እንጂ በጣም ያሳያል ይሄኛው አሁን ኮኛ እየሰማን ያለ ነው አሁን ያለው ምን ሰማው ጥቃት የሰውን የሞራል ዝቅጠት በሞራል መውደቅ ያሳያል ይሄ ማለት ሁሉም ሰው ነው ማለት አይደለም ቢያንስ እንደዚህ ነገር የታየ ከበዙ የሞራል ዝቅጠት የሚታይባቸው አካሎች በስተዋል ማለት ነው ስለዚህ በቀጥታ ከሙራል ነገራቸው ጋር የሚታይ ነገር ነው ምናልባት በኋላ በአንዳንድ ጥያቄዎችም እናነሳዋለን ምናልባት ይሄ ነገርን ደጋግመን እኛም ስናነሳው አላማችን ምንድን ነው ቤተሰብን የሚያጸና ችግርን የሚፈውስ መሆን ያለበት አንዳንድ ሰዎች የራሳቸውን አጀንዳ ለማስፈጸም ሲያራግቡትም አይቻሉ ያ ትክክለኛ አይደለም ከእኛ ጉዳይ በላይ እኮ የተጠቂዎቹ ህይወት አያሳዝንም እንዲ የእነሱ ህይወት መተኮር አለበት ላለው እና ወደዛ እንድንደርስ ያደረገው ያው የሞራል ጉዳይ ነው በሞራል መበላሸቱ ነው ሞራል ይሰራል ሞራል ወደዚህ መዝቀጥ ለምን ደረሰ የሚለው ደግሞ ራሱን የቻለ እንደሆነ ሌላ ጉዳይ ስለሆነ እነሱንም እናወራባቸዋለን እኔ እንደም ሰሞኑን ብዙ ተቃውሞዎች ይሰማሉ በማህበራዊ ሚዲያም ሰውም ሲጠየቅ እንዴት ልጅ አባቱን እንደዚህ ያደርጋል እንዴት ቤተሰብ ውስጥ እንደዚህ አይነት ነገር ይፈጸማል ህጻናት ልጆች ለምንድነው እንዲሚደረጉት የሚል ልክ ከዚህ በፊት እንዳልነበረ ና እንደ አዲስ ሰው ሲጠይቅ ያለው ግን በአደባባይ በከተማ ውስጥ ለምሳሌ አዲስ አበባን ብንወስድ ብዙ ቦታዎች ላይ እድሜያቸው ለአቅመ ያልደረሱ ሴቶች እድሜያቸው ከ18 በታች የሆኑ ሴቶች ለዚም ከገጠር እየተመለመሉ እየመጡ እዚሁ ከተማው ላይ ለወሲብ ንግድ ሲሰማሩ ሁሉም እያየው የነበረው ሀቅ ነው መቼም ዛሬ ተፈጠረ አይደለም በርም ተዘግቶ እኳ አይደለም እሱን ንግድ አድርገው ሰዎች በብዙ ቼን ወይም ኔትወርክ ሰርተው ያንን እንደ ገበያ ነገር ከገጠር የሚያመጣ ሰው ይኖራል እዚህ የሚቀበል ይኖራል እዚህ ሲቀበል ደላ ይኖራል መሀል ላይ ከዛ በኋላ ሆቴል ተብሎ ልክ እንደ ደህና ነገር የሴት ልጅ ድንግልና ማሻሻጥ ገበያ በሆነበት ከተማ ውስጥ ዛሬ ይሄ ነገር ተፈጸመ ብሎ የሚቆጣ ህብረተሰብ ማግኘት ለእኔ ግራ ጋብቶኛል እያየ ነው አደለሞ የከረም ነው ምን የተለየ ነገር ታይቶ ነው አሁን ይሄ ሁሉ ቁጣና ስሜታዊነት ከሰው ላይ ታየው እስካሁን አሞናል ወይ ነው ጥያቄ እንግዲህ ይሄ እንደ አንዱ እንደ አንዱ መገለጫ አድርጊ ነው የማየው መታመማችን በጣም ግልጽ ነው እንደ ማህበረሰብ ያለን መታመም በጣም ሰፊ ነው የቤተሰብ ትስስር ቅድም ባልኩ መልኩ የኔ ህይወት ለእናንተ በሚል ሲሆን ሁሉም የተሳሰረ ይሆናል ቤተሰቡ ከተበተነ እያ በቤተሰብ ውስጥ ያለውን አካል ማንኛውም ከውጭ ያለ አካል ለየራሱ አጀንዳ እያንዳንዱን ሰው ሊወስድ ይችላል ስራ ድንግልናሽን ትሸጠሽ ይህን ገንዘብ ታገኛለሽ ተብሎ ዛሬ አይደለም እኔን ነገር የሰማሁት ከአስራ ምና ከሀ ዓመት በፊት ሰምቼ ያቃሉ አንድ ጊዜ ለስራ ጉዳይ ክፍለ ሀገር ሄጄ በዚህ ደረጃ እያሻሻጡ የሚያመጡ ሰዎች እዛ ከተማ ላይ ብቻ ሁን የተፈጠረ ነገር መሀል ሰምቼ በጣም ገርሙኛል ስለዚህ የዛሬ አይደለም እነዚህ ነገሮች ኬት መጡ ሲባል በራሳቸው እነዚህ ነገሮች እንዲ እንደዚህ አይነት ሻጮች ብቅ አይሉ ብዙ ምክንያቶች አሉት ለምሳሌ በማህበረሰባችን መካከል የፍቺ መባዛት ቤትን ያፈርሳል በአንድነት ይኖሩ የነበሩ ሰዎች በየተናጠል ሳይበስሉና ብቁ ሳይሆኑ አቅም ሳይኖራቸው በኑሮ ተቸግረው ለየብቻ እንዲኖሩ ሲያደርግ ለየብቻ መኖራቸው የየግል ፍላጎታቸው ለመማላት ምንም ይሁን ማንኛውም ነገር ውስጥ እንዲገቡ ያደርጋቸዋል የፍቺ መበራከት ብቻ ደግሞ ሳይሆን ይብን ተቀባይነት ማግኘቱ ሚዲያዎቻችን ተፋትቻ እንዲህ ሲባል እየተሳቀ ነው የሚነገረው ምን ማለት ነው ሳላ ገባን የወለድኩት ይባላል ልጅ በእናትና በአባት ማደግ ያለበት በወለዱ አካል ማደግ ያለበት ያ ልጅ ያለ ጥበቀ ካደገ ለእንደዚህ ነገር አይዳረግም ሴት እስከሆነች ነገር አትዳረግም ምናልባት እኮ ጥሩም መጥፎ ሳታቅ ለጥቅም ብላም ሊሆን ይችላል ይህን ናይቶ ያልተቆጣ ሰው ግን ዛሬ ሰው ተደፈረ ብሎ ቢቆጣው አይጋጭም ወይ በጣም ይጋጫል ግን በዚህም ጊዜ መቆጣት ከተቻለ ቁጣው ግን መፍትሄ ለማምጣት ከሆነ በጣም ጥሩ ነው አብዛኛው ሰው ዝም ብሏል ዝም ብሏል እስካሁን እዛ አንዳንድ ትላንትና ሳይሰማን ቆይተን ዛሬም ከተሰማን በራሱ ትልቅ መፍትሄ ነው ያለው ብዬ አስባሉ ግን እንዳይሰማንም ያደረጉ እያንዳንዳችን የተያዝንባቸውም ልክ ያልሆኑ ነገሮች ይኖራሉ አስቀድሞ እኮ ቤተሰብ ተናግቷል ፈርሷል የጋብቻ ግንኙነት በፍቺ ምክንያት ከጋብቻ ፊት አሁን ወሲብን በተመለከተ እስከ ንግድ እኮ ከደረስን በአሁን ሰዓት በወጣቶች መካከል እኮ ከጋብቻ በፊት ያለ የወሲብ ልምምድ በጣም ከፍተኛ ነው ባለፈው ኢንዶኔዥያ ላይ መቼም እንዳነበብኩ ወይ እንዳየው አስባለሁ ከጋብቻ በፊት ወሲብ ክልክል ነው ሲባል ሀገሪቱ እስክትነቀነቅ ነው ወጣቱ ሄዶ አመፅ የወጣው የዚህ ናህል ወጣቱ መካከል ይ ነገር አለ ታዲ እያንዳንዱ ወጣት የሚፈልገው ከሆነ ጥሩ የሆነ የወሲብ ንግድ አለ ማለት ነው በ209 ላይ በአለም የኢኮኖሚ ቀውስ ጊዜ ታቃለ ያልፈረሰ ወይም ደግሞ ያልተጠቀው ኢንዱስትሪ ሴክስ ኢንዱስትሪ ነው አዋጭ ተብሎ በተለያየ መልኩ ሲጨምር የታየበት ነው ጥናቶችን በዚህም ጉዳይ ማየት ትችላለ ስለዚህ ውስጥ ለውስጥ ስር ለስር በግልጽ የሚደረግ ነገር አይደለም ልብስ እናቃኮ ፊት ለፊት ነው የምትሸጠው ይህ ውስጥ ለውስጥ እንደሆነ ምናልባት አንዳንዶቻችን ቀድሞ አናቀም ሊሆን ይችላል ዛሬ ቁጣው የመጣው ለካ እንዲማለ ከሚል እንደ መባነን ሊሆን ይችላል ምክንያቱ ያ ይመስለኛል አናቀውም ግን ስር ሰደዋል በምን ደረጃ እንደሆነ አንረዳውም እንደዛ ደግሞ እንዲሁን ያደረጉ ደግሞ የተለያዩ ምክንያቶች አሉ ምናልባት እዚጋ አንድ ነገር እንደዚህ ለምን ሆነ ካልክ ቤተሰብ በቤተሰብ ቫሊዩ በአግባቡ ካልተያዘ ዲስፈንክሽናል ይሆናል ዲስፈንክሽናል ይሆናል ማለት ምንድን ነው አለ አላማውን ግን አይፈጽምም አንድ ቤተሰብ ከተሰመረሰረተ አላማው የሚፈጽመው ልጆቹን የወለዳቸው ልጆች እስከ መጨረሻው አሳድጎ ለራሳቸው ህይወት ማብቃት ከሆነ አሁን እኮ በወሲብ እኮ ንግድ የሚሸጡት ልጆች ከላያቸው ስለ እነሱ የሚጠብቅ እነሱን የሚከልል እነሱን የሚያሳድግ የለም ማለት ነው ህፃናት ልጆችን የሚሸጥ ካለ ቤተሰብ የት ሄዱ ነው አያይም ወይስ ተስማምቶ ነው የሚሸጠው ያልተረዳ ነገሮች አሉ ቤተሰብ እንደ ቤተሰብ አለመሆኑ የቤተሰብን አላማ ስላልፈጸመ በልጆቻችን ላይ ሊሆን የማይገባ ነገር እየሆነ ነው መሆን የሚገባው ነገር መቅረቱ ብቻ አለም ኪሳራችን የማይገቡ ነገሮች እየሆኑ ነው ስለዚህ ምክንያቱ ከእሱ ጋር ይገናኛል ያስባል የሞራሉን የመውደቅ ጉዳይ የሚያሳየው አንዳንዴ ቤት ውስጥ እስካልመጣ ድረስ አለመጮ እስካልደረሰ ድረስ ብሎ አንዳንዴ ዝም ብሎ የማየት ነገር ይስተዋላል በብዛት ግን አሁን በየአንዳንዱ ሰው ቤት መግባት ጀመረ ጉዳዩ እና ሁሉም ሰው መቆጣት ጀመረ እንጂ ትላንትና ልጅነታቸው የሚያሳሳን ልጅ መሆናቸው ብቻ እኛ ልጅ መሆናቸው ሳይሆን እንዲ ልጅነት መባከኑ ያከነክነው አይነት ህብረተሰብ የሚያስፈልግ ይመስለኛል የማንም ልጅ ይሁን አልወቀውም ለወቀውም ግን እንደዛ መሆናቸው የሚከፋውና የሚያስቆጣው ሰው ሁልጊዜ በህይወቱ ካለ ለውጥ መምጣት የሚችል ይመስለኛል ወደ ቤተሰብ ጉዳይ እንመለስ ና ብዙ አመት እዚህ ጉዳይ ላይ እንደሰራ ሰው ቀውስ ትመለከታለሁ ቤተሰብ ውስጥ ያለ ቀውስ ሲባል እስካሁን ከተከሰተው አይነት ችግር በተለየ መንገድ የመጣና በተለየ መንገድ መፍትሄ የሚያስፈልገው ወይም ካለፈው ጊዜ መጠኑ በጣም የጨመረ አይነት ዝንባሌ ለማለት ፈልጌ ነው እና ቤተሰብ ውስጥ ቀውስ ተከስቷል ማለት እንችላለን ወይ በተለየ ከተማውን ነው እያወራን ያለ ነው በአብዛኛው በከተማ ውስጥ ባለው ቤተሰብ ዘንድ በዚህ ተቋም ውስጥ ቀውስ አለ ወይ በጣም አለ አለ ነው በመጀመሪያ ደረጃ የሚታየው ቀውስ ዛሬ ጤናማ የሆነ የጋብቻ ህይወት በብዙ ቦታ እየጠፋ አናሳ እየሆነ መጣ ለዚህ ምክንያቶችንም ማንሳት እንችላለን ቀውስ አለው የካልከኝ በጣም አለ ለምሳሌ ባልና ሚስቱ የጋብቻ ህይወታቸው ጤናማ አይደለም የእነሱ ግንኙነት ጤናማ አለመሆኑ በልጆቻቸውና በህይወታቸው ዙሪያ ያለ ሀላፊነትን እንዳይወጡ ያደርጋቸዋል ሀላፊነትን የሚያቀለው ግንኙነት ነው ግንኙነት ሲበላሽ ትንሹም ሀላፊነት ይጠጥራል ወይም ይከብዳል ስለዚህ ቀውስ አለ የግንኙነት ቀውስ የሀላፊነት ቀውስ አምተዋል ወደ ሀላፊነት ቀውስ ደግሞ ስንመጣ እንደናት እንደ አባት እንኳን ልጆቻቸውን በአግባቡ እንደሆነ ወላጅ በልጅ ላይ ስልጣን አለው ወላጅ ልጁን ማዘዝ ይችላል በአሁን ሰዓት በጣም ከባድ ነው ፓውርለስ ፓረንት በጣም በዝቷል ወልዶታል ያበለዋል ያለብሰዋል ያስተምረዋል ሲያዘው ለምን አይሰማም እንደዚህም እንዳይሰማ ያደረገው ነገር ደግሞ አለ በቃል አይደለም ምታዘው በህይወት ነው ምታዘው በአኗኗሪ ነው የምታዘው። አኗኗሬ ሌላ ሆኖ ትእዛዜ ጥሩ ቢሆን ልጄ አኗኗሬን ነው የሚያየው አተስረቅ እያለ የሚሰርቆላጅ ካለ ልጁ እንዴት ሌባ አይሆንም የምትለውና የምታደረገው ሲጋጭበት ልጁ የቱን ይምረጥ የሚያደረገውን ያለኝን ግራ በጣም ያጋባል እነዚህ ነገሮች የቤተሰብን ቀውስ ያሳያሉ በአሁኑ ሰዓት እንዲያው ዛሬ እድል አግኝተን ይህን ነገር አንስተናል ቤተሰብ ጉዳይ ላይ የሚሰሩት ሱ ስራዎች ምን አላቸው ቀውሱን ሊያበርድ የሚችሉ ስራዎች አሉን ይሆን ለእሱ ምን ጥያቄ አለኝ ስለዚህ ወላጅ ልጅ ላይ ስልጣን የለውም ባልና ሚስ ግንኙታቸው ጤናም አደለም እንደገና ደግሞ የሀላፊነት መደበል ደግሞ አለ እስቲ ቀውሱን ሊመጣ ከሚመግበው ነገር አንዱ ላንሳለ ወደ ጋብቻ ስትገባ ጋብቻ ውስጥ ያሉት ባልና ሚስት ናቸው ባል ባል ነው ሚስት ሚስት ናት የሴት ባል የለም የወንድም ሚስት የለም ወንድ ሴት እንደተባሉ ሁሉ ባልና ሚስት ናቸው በጋብቻ መካከል ያላቸውን የባልነትና የሚስትነት ሚና መጫወት ስላልቻሉ ቤተሰቡ በቀውስ እኛ እንግዲህ ቀድም ነገር ያለው ወደ 21 ዓመት በዚህ በቤተሰብ ላይ ስራ ጠቅላይ ፍርድ ቤት ስራ ሰርቻለሁ በቢሮዬ ስራ የተለያዩ ተቋማት ላይ ይሰራለሁ በነዚህ ሁሉ የሚያሳዩ ነገሮች ዛሬ አይደለም ቀድሞውንም የቤተሰብ ቀውስ እንዳለ እናቃለን ዛሬ ግን ወሲባዊ በሆነ ጉዳይ ተጨማሪና የበዛ ነገር ማየት ይችላል እና ቀድሞውንም ቀውስ አለ ምናልባት አልተሰማን አላወቅን ሊሆን ይችላል የሚናውን መለየት ምናልባት ሌሎችም ለናነሳቸው እንችላለን አንዳንዴ በወንድና በሴት መካከል ያሉ እይታዎች ወንድ ሴትን ሴት ወንድን አጥቂና ተቃዋሚ ሆኖ ስለሚታይ ወንድና ሴት አብሮ ባሉበት መስማማት አይችሉም ወንድና ሴት ተባባሪ እንጂ ተፎካካሪ አለ ቢተባብሩ ችግሩም አይኖርም ሲፎካከሩ ግን ስትፎካከሩ እኮ ያለህን ልዩ አቅም ብቻ አለምጠቀሙ ያ ሰው ያለበትንም ድካም የምትጠቀመው ወደ ጋብቻ ስትመጣ ደግሞ ማሸነፍና መሸነፍ የለውም እኩል ነው የምትሸነፈው እኩል አስቀድመን እንደ ግለሰብ እንደ ጋብቻና እንደ ቤተሰብ ልንሰራ የሚገቡንን ስራዎች ላልሰራን ያለ መስራታችን መዘዞች ናቸው እንጂ ዛሬ እግዚአብሔር ያመጣው መአት አይደለም ነገም ከዚህ አለ አለመስራታችን ለዚህ ከዳረገን መስራታችን ደግሞ ከዚህ ያወጣናል ቅድም አንድ ነገር አንስተ ነበር ባልም እንደ ባል አለመሆኑ ሚስትም እንደ ሚስት ምን ማለት ነው ሚስትነትና ባልነት እንግዲህ ወደ ጋብቻ ስትመጣ ባልና ሚስት ነው ትባለው ነው ወንድ ነው ሚስት አሁን ጾታው ላይ ወንድነትና ሴትነት ላይ ያለህ መረዳትና እይታ በጋብቻ መካከል ያለ ተግባርህም ላይ እሱ ላይ ነው የሚመሰረተው እንደገና ደግሞ ስትወልድም እናትነትና አባትነትም ላይ እሱ ጋር ነው የሚመጣው በአሁን ሰዓት በብዙ መልኩ በፆታዎቹ ወንድና ሴት የሚለው ሀሳብ በእኩልነት ስም ልዩነት የሌለን ያህል እኔ ከሴት በጣም እልያል በጣም ከሴት ማግኘት የሚገባኝን ለማግኘት ሴት ማግኘት አለብኝ ሴት እስካላ የራሴ ሴት እስከሌለች መቼም አላገኝም ስለ ወሲባዊ ነገር እያነሳውላ አደለም ሴት እንዲያውም የሴትን አቅም አልታወቀም በጣም ብዙ አቅም ያላት ገብተዋል በመጣመር በመተባበር ከባሏ ጋር ብዙ ነገር ልታደረግ ይችላለች ወንድም ጋር ብትመጣ እንደዛ ነው ለሴት ወንድ በጣም አስፈላጊ ነው የሚያስፈልግ ደግሞ ከሆነ የራሱ የሆነ ወንድ ሊኖራት ይገባል ከሁሉም ወንድ አደለ የምትቀበለው አሁን እኮ ችግሩ ከሁሉም ወንድ መሆኑ ነው ስለዚህ ወንድ ሴት የሚለው ሀሳብ አሁን ብዙ የነበበናቸው እየሰማ ናቸው ከዚህ ከጥቃትም ጋር ተነሱ ሲነሱ ጀንደር ፍሪ ሶሳይቲ ነው መፍጠር የምንፈልገው ባልኮ ማለት ሚስትን አቢዙ እንደሚያደረግ ክፉ እንደሆነ ግን ማለት ያገባ ወንድ ማለት ብቻ አይደለም። ባል ማለት ራሱን ለአንዲት ሴት የሰጠ ለሚስትና ለልጆቹ የሚኖር ቤት ውስጥ ያለውን ሪሶርስ ማኔጅ አድርጎ እንደ ቤተሰብ መድረስ ወዳለባቸው ለመድረስ የሚመራ ማለት ነው በእነሱ የሚጠቀም ሳይሆን ለእነሱ የሚኖር ማለት ነው በዚያ አስተሳሰብ ራሱን የቃኘ ወንድ ባል ቢሆን አባት ቢሆን የቀድም ያለው ነገር አንሰማ ቅድም ነግር ያለ የኔ ህይወት ለእናንተ ነው በሚል ነው ሚስትም ልክ እንደዚሁ ቤት የሚባለው እኮ መስሪያ ቤት መስራት ጥሩ ቤት መስራት መዋረድ ነው እንዴ አሁን የሁሉ ቤት አደ የገባው ቤት እኮ ማለት በጣም የማታገኘው ነገር ነው ማረፊያ ነው መደበቂያ ነው መሰሪያ ነው የምትታገዝበት ነው ለዚህ እንዲያውም እኔ ምናልባት ጋብቻ ለቤተሰብ ላይ ሳነሳ እኔ ከምናገር ሚስትና ልጆቼ ናቸው ስለዚህ ምትክክል መናገር የሚችሉት ሚስቴ የማታመሰገነኝ አገር ቢያመሰገነኝ ትርጉም የለው ልጄ ይናገር ለእኔ ለሚስቱ እንዲ ነው ለእኔ እንዲ ነው ብሎ ይናገር ሚስቴም ለእኔ እንዲ ነው ለልጆቹ እንዲ ነው ገብተዋል ያህንን ነገር ቤት ውስጥ ካልፈጠርን አሁን እ የሬዲዮ ፕሮግራም አለኝ ህይወት በቤት ነው የሚባለው አብዛኛው ሰው ስለ አደባባይ ህይወት ነው የሚያውረው እኔ ግን የሚገርደኝ የቤት ህይወት ነው በአደባባይ የታወቁ በቤት ውስጥ ግን የተናቁ በጣም ብዙ ሰዎች አሉ ለምን ቤታችንን እንደ ቤት ብናደረገው ድርሻ አለን ነው ቅድም ባል ሚስት ስለህ ሁሉንም ስራ በየተራ ሁለታችን የምንሰራው አይደለም በሀላፊነት የምንጠየቅባቸው ተፈጥሮም የሰጠን ከተፈጥሯችን ጋር የማይጋጩ ለቤተሰብ ህይወት የሚጠቅሙ ጋብቻን የሚያጸኑ የባልና የሚስት የሚባሉ ሀላፊነቶች አሉ በቤት ውስጥ በልጅ ላይ ድርሻችን ሊለያይ ይችላል የሁለታችን ድርሻ ልጅ ላይ ስንወጣ የሁለታችን ድርሻ ቤት ላይ ስንወጣ ጤናማ ቤትና ጤና ልጅ ጤናማ ልጅ ይኖርናል መልካም እንግዲህ ከዚህ የሚጻረሩ ሌሎች ሀሳቦች እንዳሉ እናውቃለን እነሱን ሀሳቦች ደግሞ በሌላ ጊዜ አለው እንመጣለን መልካም ጠበብ እናድርገውና እዚህ ወሲባዊ ጉዳዮች ላይ እናምጣቸውና በቤተሰብ ውስጥ የሚከሰቱ በስፋት እየተጋለጡ ያሉ እነዚህ ፆታዊ ወሲባዊ ጥቃቶች በጠባብ ሁኔታ አሁን ያየ ነው ትልቁን ምስል ነው ግን ጠበብ ባለ ሁኔታ ምንድን ነው ምክንያቱ መንስኤው ምንድን ነው የወሲባዊ ጥቃቱ እሺ እኔ እዚህ ጋር መንስኤውንም አለ መንስኤም አለው ማንኛውም ውጤት ከምክንያት ስለሚመጣ ምክንያቱ ላይ እናነስባለን ጥቃት ግን ሲባል አሁንም እይታችን ጤና መሆን አለበት ሚዲያዎች ላይ እየሰማሁኝ ነው የብዙ ሰዎችንም ሀሳብ ከሙያም ጋር ስለሚገናኝ ለዚህ ነገር ቅርብ ነኝ መረጃዎችን በመሰብሰብ ሊሆን ይችላል ዝም ብል አሁን ጥቃት ሲባል ማን ማንን ያጠቃ ይመስል ወይም ደግሞ እየተባለ ያለው ማን ማንን ያጠቃው ወንድ ሴትን ባል ሚስትን አባት ልጅን እነዚህ ነው አጠቁ የሚባለው ተጠቂ ሴት በሴት መስመር ያለ ሴት ልጅ ሴት ሚስት ሴት እናት ወይ እንደዚህ ሊሆን ይችላል በወንድና በሴት መካከል ትልቅ እንትን የሚከፍል ነገር ነው ጥቃቱ ስለዚህ ሆኖ ሊሆን ይችላል ስንቱ ነው አሁን አባት ጎልቶ የሚሰማው እሱ ነው አባት ልጁን አጠቃ የሚባለው ነገር ነው አንድ አባት አስር አባት አጥፍቶ ሊሆን ይችላል በምድራችን ላይ ስንት አባት አለ ይሄ መረጃ ሲነሳ ወንድን የመፍራት ወንድን የመጥላት በአባት የመሳቀቅ እንግዲህ አማካሪ ነኝ ብዙ ኬዞች ገጥሞኛል የጠየቁኝ ሚስቶች አሉ እንዴት አንዲት እናት ባሌ ልጅን ይደፍራል ብላ ጠባቂ ልትሆን ትችላለች ልትሆን አትችልም። እና ወንድን ገብቷል ራሱ የጠፋውን ጥፋት አድሬስ ማድረግ በጣም ተገቢ ነው ያውም ስለ ወንድና ስለሴት የምናወራበትም ጉዳይ አይደለም ተጠቂውን የማከምና የመርዳት መጠናችን መጨመር አለበት አጥቂው ላይ ከመዝመትም በላይ ልክ ነው አጥቂው ማንም አይለቀውም ህግም አይለቀውም ማህበረሰብ አይለቀውም ህሊናውም አይለቀውም እምነት ካለው በእምነቱም ራሱን አይለቅም የምንሰማቸው ነገር ግን ወንድ እንዲፈራ በባል እንዲሰጋ እንዲ ይሄ ጤናማ አይደለም እንዲያውም ዜናው የሚሰራጭበት አካሄድና ዘገባዎች የሚዘገቡበት አካሄድ ይህም ፍሬ እያመጡ ነውና በጣም ልክ አይደለም ግን ውሸት አይደለም ነው እውነት ነው ግን ስንት ሚሊዮን ነን ብዛታችን ስንት ቤተሰብ አለ ከዛ ቤተሰብ ውስጥ ይህን እንደ ማሳያ ካየ ነው እንደዚህ አይነት ችግር እየመጣ ስለሆነ ተጠቂውንም አጥቂውም ላይ ስራ ሰርተን እንዳይቀጥል እንስራ ከየት ጀመረ ሲባል ቅድም አንስተናል የጀመረበት ቦታ ነገር ግን አንድ አባት ልጁን ደፈረ ማለት አባትነት የረከሰ ነው ማለት አይደለም ልጃቸው ላይና ሚስታቸው ላይ አደጋ ያደረሱ ባህሎች አባቶች ሊኖሩ ይችላሉ ያ ሰብጀክቲቭ ነው ኦብጀክቲ የሁሉን የደፈረው ልጅ እኔን ያውክልኝ ለምሳሌ ግን እንደዚህ አይነት ችግር በማህበረሰብ ደረጃ አለ ተብሎ መሰራት መቻል አለበት ይሄንን ግን ምክንያት አድርጎ ከተጠቂዎች ህይወት በላይ ልክ እንደ ወንድ ደፋሪ አባት አጥቂ ባህል ሚስቱን አቢዩዝ የሚያደርግ አድርጎ መሳሉ ልክ አይደለም ለምሳሌ አቢዩዝ ስትል ትልቁ ምንድን ነው አቢዩዝ ማድረግ እኮ ትልቁ ከፍተኛ ደረጃ የሚባለው ነግሌክት ማድረግ ነው አንድን ሰው መርሳት መተው ችላ ማለት ነው እስቲ በጋብቻና በቤተሰብ መጣ ነው ባልና ሚስት ወላጅና ልጅ እያቸው እናትና አባት አንደኛው የላኛውን ችላ ማለት ነግሌክት አረገ ማለት ከፍተኛው አቢዩዝ እሱ ነው ይህንን ፆታ ይጠይቃል እንዴ ወንድም ሴትም ችላ ይላል የተጠቃውን የደረሰውን ጉዳት ልንፈውስ ብንሄድ በጣም ጥሩ ነው ከዚህ ጋር አያይዞ ሌላ ነገር ተነስቶ ዋና የቤትን መስመር ማናጋቱም ጤና ማይሆን ብዬ አስባለሁ መንስኤው ግን ከተባለ መንስኤው አባታዊ ስርዓትም አይደለም መንስኤው እዛ ቤት ወንድ መኖሩም አይደለም መንስኤው በዋነኛነት ሌላውን ሰው ያለፈቃድ ፈቃድ ኮንትሮል የማድረግ ሌላው ሰው ላይ የበላይ የመሆን ጥማት ነው አቢዩዝ የሚያደርገው በቤት ውስጥ ብዙ ጥቃቶች አሉ ለምሳሌ እነዚህ ተጠቁ ልጆች ፈቅደው አይደለም ተነጋግረው አይደለም አስበውበት አይደለም አጥቂው አካል በተጠቂው ላይ ያለውን አቅም ተጠቅሞ ነው ያለ ፈቃዱ ያለ ጊዜው ያለ ሀሳቡ ያደረገው ነገር ነው ለምንድነው እንደዚህ ሰው አጥቂ የሚባለው ሲባል ምናልባት ለራሱ ያለው እይታ መጥፎ ሊሆን ይችላል አንድ ባል ሚስቱን አጥቅቶ ከሆነ የቤታችንን ስሜት ስለተሰማው በጉልበት የበላይ ነኝ የበላይ በሚሆንበት ነገር ማሳየት ፈልጎም ሊሆን ይችላል አንዳንዱ ከአስተዳደጉ ምናልባት ከእንደዚ ይነት ቤተሰብ እንደዛ ሲደረግ አይቶ ተምሮ የመጣም ሊሆን ይችላል ልጆች ቃቃ አይተ ከሆነ ምናልባት አሁኑ ቃቃ አንዱ ባል አንዱ ሚስት ከሆነ ባል የሆነው ሚስት ነኝ ለምትለው ተጫዋች እየደበደበ ምናምን ያሳያ አሁኔ ምን ማለት ነው እነሱን አይተ ማንን ታያል ዋናውን ቤተሰብ ቤቱን ታያል ልክ እንደዚሁ አሁንም ምንም እንዳይደለ ተምሮ የመጣም ሊሆን ይችላል በትነግረውም እያጠቃ እንደሆነ ላያስብም ይችላል እኔ እኮ እያጠቀውኝ ነው አይለ ስለዚህ መንስኤው የዛ ሰው የባህሪ መበላሸት ህይወቱን በአግባቡ አለመያዝ ስሜቱን አለመቆጣጠሩ ለራሱ ያለ ማመለካከት መዛባት ሌላውን ሰው ያለፈቃዱ የፈለገውን ነገር እንዲያደርግበት ኮንትሮል ማድረግ በዚህ ነገር ብትበልጭኝም በዚህ በልጥሽ አለው እነዚህ እነዚህ ነገሮች ምክንያት ናቸው እንዲሁም ደግሞ ራስንም ያለመግዛት ጭምር ነው ለምሳሌ አሁን ወሲብ የጥቃት ከሆነ የወሲብ ፊልሞች እያንዳንዱ ሰው እጅ እንዲ ያሉት እና ቃለን ሃይስኩልም ዩኒቨርሲቲም ወጣቶች ጋር የሚደረጉ ነገሮች ወሲብን በተመለከተ ያለው አዌርነስ የተገለበጠ ነው ከእናትና ከአባታቸው ቤት ውስጥ አልተማሩ ምን እንደሆነ መቼ እንደሚደረግ ለምን እንደሚደረግ አልተማሩ ምናልባት ወለጆቻቸውም አያውቁም ሁሉ ነገር ለዚህ ወሲብን ሰፖርት በሚያደርግበት ኤንቫይሮንመንት ውስጥ እኔ ማጥቃት ልዩ እንግዳ ነው ብዬ አላስብም አስቀድሞ ወደዛ ነገር እንዲደረስ ቲቪዎቻችን እንኳን ማየት ይቻላል መጥቀስ ይቻላል አንዳንድ የእኛ ሀገር ቲቪዎችንም በመዝናኛ ስም በዘፈን ስም ይታዩ ብዙ ታሪኮችን ያውቃለሁኝ የወሲፍ ቀስቀሽ ፊልም አይቶ ልጅ የደፈረ ታሪክ አቃለሁ ከ1 ዓመት በፊት ኬታ መጣው አይቶ ነው መፍትሄው ምንድን ነው እንደዛ እንዲሆን የሚያደርገውን ነገር ማቆም ነው ስለዚህ ጥቃት በብዙ መልኩ ልናያቸው እንችላለን ምናልባት ስፔሲፊክ እንዲሆን ካስፈለገ አሁን የተጠቁት ሰዎችን የአጥቂዎችን ህይወት የትላንትና ልምምድ በአንድ ቀን የመጣ አይደለም ኮሮና አይደለም ኮሮና አያስጠቀም እኛን ጠቅሞናል የፋሚሊ እንትናችንን እንድንሰራ አድርገናል ሰዎችም እንዲሰሩ እየመከር ነው ስለዚህ እንደዛ እንዲያደርግ አስቀድሞ የተገነባ አሳሰብ የተበላሸ ባህሪ ሰልፊሽ የሆነ ኢምፐልሱን የማይቆጣጠር ስሜቱን ማይገዛ ስብእና ያለው ከህይወት ይልቅ ለስሜት የተንበረከከ ሰው ድርጊት ነው ስለዚህ እንደዚህ መታየት አለበት ወደ ፆታ እናምጣው ጥሩ ነው ግን አንዳንድ ሰዎች የሚያነሱት ሀሳብ ይሄ የኖርንበት የስርአት ችግር ነፀብራቅ አይደለም የትኛው ስርዓት የምንኖርበት አጠቃላይ ስርአቱ እስከዛሬ ድረስ ማህበረሰቡ ረተሰቡ ሲገነባበት የሄደውበት መንገድ አይደለም እውነት ነው እኮ ተበላሽቶ ተገንብቶ ነው ቅድምም እኮ እንዳልኩ ለምሳሌ እኔ ቤተሰቤን የመምራት ኃላፊነት አለብኝ በቤተሰብ የመጠቀም አጀንዳ አይደለም ያለኝ ባለኝ ነገር ሁሉ ቤተሰቤን የመጥቀም ነው በዚህ ማህበረሰብ መካከል የተበላሹ ነገሮችን አያለሁ ከየት መጣ ብዬ ሳስብ ትላንት ያልተሰሩ ነገሮችን ካየው ዛሬ ቤት ይሰራለሁ ማለት ልጆቼ ለእኔ ጥሩ ልጅ እንዲሆኑ ብቻ አይደለም የማሳድጋቸው ከእኔ ቤት መውጣቱ አይቀርም ከእኔ ቤት ሲወጣ ለሚያገባት ሚስት ጤናማ ባል እንዲሆን እንፈልጋሉ ስኬቴ የወላጅነት ስኬቴ እንደ እናት እንደ አባት ስኬታችን የእኛ ጥሩ ልጅ መሆን ሳይሆን ለዛ ቤት ጥሩ ባል መሆኑ ነው ጥሩ ሚስት መሆኗ ነው እንደገና ለልጆቻቸው ጥሩ ወላጅ መሆናቸው ነው ስለዚህ ቀድሞ የነበረው አኗኗር አሁን እኮ የሚገርምህ ከዚህ ዘመን ይልቅ ትራዲሽናል ሜሬጅ የሚባለው ፋሚሊ የሚባለው ቀድሞ የነበሩ የአባቶቻችን ጋብቻ ብቻ በጣም ጤናማ ነው ሄልዚ ነው ብዙ ፍላጎት የላቸውም ፍላጎታቸው የልጆቻቸው ነገር ነው ማድረግ የሚገባቸው ሲፎካከሩ አታያቸው ባላቸው ነገር ተባብረው ቤቱን አጽምተው ይኖራሉ በእነሱ ዘመን ብዙ ወላጅ የሌለው ልጅ አልነበርም በዚህ ዘመን ግን እንደ ጉድ ነው ያለ ወላጅ የሚያደግ ልጅ እነዚህ ነገሮች ስትመለከታቸው ቀድሞውኑ ጀምሮ እየተበላሸ የመጣ ነገር አለ ለምን ተበላሸ ስለማያቅ ሊሆን ይችላል በአግባቡ ስላላደገ ሊሆን ይችላል ስላልጠየቀም ሊሆን ይችላል ዘመን ሆነ መቼም አላቅም አይሰራ ነገሮች ልናቅባቸው የምንችላቸው ብዙ ነገሮች ስላሉ እና የቀደመው አኗኗር በድፍኑ አይተን ዛሬ የምንላቸው የመፍትሄ አቅጣጫዎች እኔ ሰጋለሁ ከቀደመው ጊዜ ቀውስ በላይ እንዳያመጡብን ብዬ ሰጋለሁ በአጭሩ እንድትመልስልን ዋና ጉዳያችን ባይሆንም ግን ያለፈው የቤተሰብ ስርአት ውስጥ ዝምታውን ቢኖር ተለያይቶ አለመኖሩም ቢኖር ግን በአንድ ሰው መቻል ላይ የተመረኮዘ ብዙ ቤተሰብ አልነበረንም ወይ በአንድ ሰው መቻል በተለይ በሴቶቹ በእናቶች ብዙ ችግርን በመቻል ውስጥ በመተላለፍ ስሜትን ባለመግለጽ ውስጥ የታፈነ ምናልባት አሁን የምንለውም ችግር ከዛ ከተዳፈነ ነገር ውስጥ የወጣ ነው ብላ አስባለሁ ግን እኛንን እንጂ ለእነሱ ባለፉ ሴቶች እየተናገርንዳቸዋል እነሱ አላሉ ባል ያፈነኝ አላሉ ዛሬ እኛ መታፈ እንደሌልባት ከገባል እኛ ማለት ነው እንጂ በእነሱ ፊት አባቶቻችን አፍነዋል ተብሎ የዛሬ አባትን ማፈልክ አደለ ለምሳሌ አንዲት ሴት አባቷ የሚሆነው ነገር በደንብ ትቀበላለች ችግር የለባትም አባቷ ላይ የተቀበለችው ነገር ግን ባሏ ላይ ካልተቀበለችው ችግር ነው ልክ እንደዚሁ አንድ ባል እናቱ ያጣችውን ነገር መረዳት ይችላል ዛሬ አባቴ እናቴን እኮ እንደዚህ ያፍነዋል እንዲያርጓል ማለት ይችላል እሱን ካወቀ ዛሬ ለሚስቱ ቢያንስ ገብቶታል ተምሮም ሰው ማወቅ ይችላል ከውድቀትም መማር ይችላል እና ለምን ተታፈነው ሴት ልጅ እኮ ወደጋ ብቻ ገባች ማለት እኮ ተጨፍልቃ ማንነቷ ጠፋ ማለት አይደለም እንዲያውም የባልነት ኃላፊነት አንዲት ሴት የሆነችውን ነገር እየመገበና እየተንከባከበ ፍሬያማ ማድረግ ነው ታለንታላት መስራት የምትፈልገው ነገር አላት ተበድሮ መምጦቱ ያሰራት መሆን የምትፈልገው ነገር አላት እንደዛ ማድረግ ነው ታማለች ራእያ አላት ሀሳብ አላት ገብተዋል ባለነት በራሱ ትርፉ ሚስቱን ወይም የሱ የሆነችዋን ሴት ከትላንትን የተሻለች ማድረግ ነው ሚስቴም ባገባውበት ለት እንደነበረች እስከዛ ካቆየው ገዳያኔ ነኝ አሳድጌ አሳድጌ ማለት እንደ ልጅ አይደለም ሰፖርት አድርጊ የራሷ ነገር አላት የኔን ግብአት ጨምራ ከተገናኘንበት ጊዜ በተሻለ ዛሬ ከፍ ያል ነገር ላይ መሆን አለባት አንዳንድ የኔን ፕሮግራሞች ሰምተ ከሆነ ወይም አይተ ከሆነ ሚስቴን በተመለከተ ሚስቴ የኔ ናት አይደለም ምን የምለው ሚስቴ እኔ ናት ነው ራስን ቶጋል ራስን ትጎዳለህ ስለዚህ ሚስቴ እኔ ናት ስትል እኔ ከምሆነው እሷ ከምትሆን ውጭ በሁለታችን መካከል የሚሆን ነገር የለም እሷን በጠቃት ራሴን ማጥቃት እና አስተሳሰቦቻችን መቀየር መስተካከል አለባቸው የቀደሙ ተዋፍነዋል እንደ ጊዜው እነሱም ታፈንን አላሉ እናቴ አሁን የዘጠኝ ልጅ ወልዳለች ትተርክልናለች ትነግረናለች ስለ ባሏም ስለ እኛም ህይወት በባል መጠቃትና አብዛኛው ጊዜዋን ስራ የሰራችን ቢሆንም የቤትም በቤትም ሆና ያሳለፈችበት ጊዜ ረጅም ነው አንድም ቀን ማጉረምረም አይቻላቅም ስለዚህ እህቶቼ እነታችን ታፍናለች ብለው ዛሬ ስለ እሷ የሚናገሩበት ነገር ልክ አደለም ዛሬ ላይ ግን ይሄ ነገር ያስፈልጋል ከተባለ እንደሚያስፈልግ ሴቷ ሚስት ብቻ ሳትሆን በአለም ስለሚያቅ መታፈል ለማንም እንኳን ለሰው ለምንም ልክ አይደለም እያንዳንዱን ዘመን በራሱ አውድን መዝነው ነው ኦፍኮርስ አንድም እሱ ነው ምክንያቱም ለምሳሌ እናትና አባት የኖሩበት ዘመን ይኖረውበታል ከእኛ ዘመን የሚሻል ነገር አለ እኛም ደግሞ ከነሱ የሚሻል ነገር አለ ጋብቻ ግን ያው ነው ሁለቱ ባላቸው ቤትኛውም ዘመን ምሬትና ገዛን ተቀባብለው እየተባበሩ አንዱን ህይወት ሁለቱ ያላቸውን ችሎታ አቅም አንዱን ህይወት ለመገንባት ቢሄዱ ትኩረት አለ የግል ፍላጎት ሳይሆን የጋራ ህይወት አለ እንደዛ የሚያደርጉ በዚህ ዘመን ደግሞ ምንቀይራቸው ምናሳድጋቸው ነገሮች አሉ እናቴ ያልገባት ሚስቴ የሚገባት ነገር ዛሬ አለ እኔም እና እነዚህ ነገሮች ናቸው አብዛኛው ግን ከግል ወደ እንኳ ሲገባ ከሚስት ፍላጎቱ ሊያሟላ ስለሚገባ ሊቀበል እንጂ ሊሰጥ ስለማይገባ ለራሱ ህይወት ለማመቻቸት እንጂ የጋራ ነገር ለመመስረት ስለማይገባ አኗኗሩ ጤናማ ሊሆን አይችልም እና ምናልባት በአይን ያለየ ናቸውን ወንዶችና ሴቶችን ከመኮንን ዛሬ ያለ ነው ሰዎች በትክክለኛ ጋብቻ ቤተሰብ ለሚፈልገው ራሳችን ብንሰጥ እውነቴን ነው ምልህ እነዚህ ችግሮች አይኖሩብንም ሰሞኑን ይሄ የጥቃት ዜና በደንብ መሰማት ከጀመረ በኋላ በብዛት ከብዙ ሰዎች እየተሰሙ ያለው ነገር በእንደዚህ አይነት ጥቃት አድራሾች ላይ ያለው የህግ ድንጋጌ የቅጣቱ ድንጋጌ መጨመር አለበት እንደውም ሞት ለደፋሪ የሚል የማህበራዊ ሚዲያ ካምፔን ሁሉ እስከ ማየት ተደርሷል እስከ ሞት ድረስ ማደግ አለበት ቅጣቱ የሚል ቅጣቱ መጨመር አለበት በሚለው ላይ ትኩረት ተደርጎ በብዛት ንግግሮችን ሰምተናል መፍትሄ ይሆናል ብለት አስባለ ወይ ነው ህጉ ድርጊቱን ያርቀው ይሆናል ሞራሉንስ ምንድን ነው የሚያድረቀው የሚል ጥያቄ አያይዘን እናነሳለን መቼም የቅጣት አለመኖር አይመስለኝም ይህን ችግር ያመጣው ስለዚህ መቀጣትም ችግሩ ይቀርፏል ብዬ አላስብም የሞራል መዝቀጥ መውደቅ የፈጠረው ነገር ያመጣው ከሆነ ቀጥታ አታስተከክለው በእርግጥ ለማንኛውም ወንጀልና ጥፋት ተመጣጣኝ ቅጣት ግድ ነው ያም ሰው እንዲታማ እንዲማር እንዲለወጥ ለሌላውም የምትሰጠው ነገር እንዲኖር ማለት ነው ቅጣቱ ምንም ጥያቄ የለውም ማንኛውም ጥፋት ያጠፋ ሰው ይንጋ እኔ ግን በጣም ይገርመኛል አሁን አንተ እንዳልከው ሰሞኑ አንድም ቲቪ ላይ ይቻለሁ ሞት ያንሳቸዋል ተባለ ከሞት በላይ ምንድን ነው የምትሰጠው ማን የሰጠውን ህይወት ነው ማንም ይነጥቀው ከቅጣትስ በፊት ምርመራ አይቀድምም ለዚህ እኮ የህግን ባለሙያዎች አሉ በማን ሞት ነው ማንም ይማረው እንደገና ደግሞ እንደዚህ አይነት ቅጣት ይቀጣ ስትል የሞራል ኢንቴግሪቲ ያስፈልግል የሞራል ኢንቴግሪቲ ከሌለ እንዴት ነው ሌባው ደፋሪውን ይሙት የሚለው እሱ እዚህ ሰርቅ የለ እንዲህ አጭበርብሮ ብሮ እዚህ እየነገደ ጉቦ የሚቀበል ይሙት በሞት ይቀጣ ምናምን ይላል እነዚህ ነገሮች በማስረጃ ለነግረህ ይችላሉ ተቀባይነት የለውም አግባብ በሌለው ህይወት ሰው እየኖረ ለአንድ ጥፋት ይህንን ስልህ ስለ አጥቂዎቹ እየተሟገጥኩኝ አይደለም አጥቂዎቹ እንዲቀጡና እንዲፍረድባቸው ከመሞገታችን በላይ መጀመሪያ ተጠቂው እናድን ጊዜ የሌለን ለተጠቂው ነው ለተጠቂው ነው የተጠቃው አካል በጣም ኮ የሚያሳዝ ነው ድጋፍ ያስፈልጋቸዋል በጣም ብዙ ያውም አንድ ቀን ሄደ ብርጥ ለምትመጣበትም አደለ በዚህ አይነት ቀውስ ያሉ ሰዎች ህይወታቸው ምን እንደሆነ እኛም ከስራችን አንጻር እናቃል ርኅራሄ ነው የሚቀድመው እንጂ እያንዳንዱ ሰው ቁጣ አደለም ቅድም እንዳልኩ አንዳንዱ ይህም ቁጣ የሚጠቀምበት ለሌላ አጀንዳ ነው የሞራል ኢንቴግሪቲ የሌለው ሰው እንዴት ነው እንደዛ የሚባለው የተዛቡ ሀሳሰቦች ከዛ የመጣ ነው ብዬ አስባለሁ እንግዲህ ይህንን ሀሳብ ምናልባት ቅጣት አያስፈልግም በሚል መረዳቱ ሰው እንዳይገባ እሱ ላይ አይደለም እየተነጋገር ነው ያለ ነው የህግ ባለሙያ ምስላለሆን ክሱን ጥያቄ አይደለም ማንሳት የፈለግኩት ቅጣቱ መጨመር ይኖርበታል መደረግ ያለባቸው የህግ አግባቦች በሙሉ የማስረጃ ጉዳዮችን በፍርድ ቤት ከይዙ የሚሄድበትን መንገድ ለቅጣት እንዲመቻ አድርጎ ወይም ደግሞ ሰዎች ካጠፉ እንዲቀጡ የሚያደርግ ስርዓት የሚያመቻች ህግ ስርዓት እንደሚያስፈልግ ግልጽ ነው ስለ እሱ አደለም እየተነጋገር ያለ ነው ግን ከዚህ በተጨማሪ ደግሞ ጠለቅ ብለን ጉዳዩን ማየት ይኖርብናል የሚል ነው በአስር አመት ቅጣት መድፈር ያልፈራ አንድ ወንድ ሀያ አመት በመሆኑ ነው ቅጣት ፈርቶ የተወ አምሮ ሞራሉ ልክ ነው ልንል እንችላለን እኔ እንዲያውም ቅጣት ፈርቶ አሁን ብትገድል እሞት አለው ብሎ ቢተው ይችላል ይፈልጋል ፈርቶን የማያረገው ፈርቶ ካለማድረግና ማድረግ ካለማሰብ የትኛው ይሻላል ማድረግ አለማሰብ እኮ እንዲያውም አጋዥ ነው መምጣቱ የተሻለው ይመስለኛል አዎ እንዲያውም አጋዥ ነው የምትሆነው ግን ህግ ይገለኛል የሚል ሰው ከሆነ ችግር ነው አስርም ሀያ ዓመትም ተፈርዶባቸው እኮ አለም ይቆዩና ሲወጡ ያሉበት ይታያል የእስር ጊዜያቸው ሲጨርሱ የቅጣት ጊዜያቸውን 1 20 ዓመት ቢሰጣቸው ወደ ማህበረሰብ ቢቀላቀል ወደ ቤተሰብ ቢቀላቀል አሁንም ስጋት ነው ወይንስ ተለውጧል የሚለው ነገር ተጠንቶ ነው ወደ ማህበረሰብ ራሱ የሚቀላቀለው ቅጣት እኮ አስፈላጊ ነው መቀጣትም አለባቸው እኛ ዳኛ አይደለንም ነው ዳኛ የሚፈርድበት ብዙ እይታ አለው ነው የእኛ ስራ ምን ይሁን የተፈጠረው እንዲካንገበገበን ካሁን በኋላ አንድ እንዳይጨምር ስራ ነው የቅጣቱ ነገር ላይ ለሚቀጣው መልእክታችን አስተላልፈን መቀጣት አለበት አዝነናል የሚለውን ነገር አስተላልፈን ታዲያ ምን ወደ ሚለውን መምጣት ያለብን ደግሜ መስማት አልፈልግም ለምሳሌ መቶ አንድ ተባለ አሁን ሁለት መቶ ምናም ተባለ ልክ የኮሮናውን እየቆጠር እንዳለ ልንቆጥር ነው እንዴ ይህንን እየቆጠርን እየጨመር ሚሄድ የለበትም ሁሉ ነገር እየቀነሰ መሄድ አለበት ማን ቅጣ ሳይሆን እንዴት ይቀንስ የሚለውን ብንሰራ ጥሩ ነው ብያ ጉዳይ ስለሆነ የአንድ ሰሞን ጉዳይ አይደለም የዘመቻ ጉዳይ አይመስለኝም የትውልድ ጉዳይ ነው የዚኛው ትውልድ ጉዳይ ብቻም አደለም እና ዘላቂ ስራዎች የሚያስፈልገን ይመስለኛል የሚገርምን እስቲ ዘመቻ እንዲያው ነገር ለማስጀመር ጥሩ ነው ዘመቻ ወደ ቋሚ ዕለት ተዕለት ዕለታዊ ተግባር ካልተቀየረ ትርጉምም የለው በሀገራችን ብዙ ዘመቻዎች ነበሩ አሁን ይህን ያብያ ላነሳለን የትኛው ዘመቻ አንድ ነው ሁለት ዘመቻ ነው ስኬታ የሆነው በዘመቻ ምንም አታመጣም? አሁን የነዚህ ልጆች ነገር ነገርም በሌላ ነገር ደግሞ እንደዛ ከሚሆን የችግሩን ጥልቀት በዚህ አስተውለን የተጎዱትንም እያገዝን የሚቀጣ አካል አጥፊን እየቀጣ ነገ እነዚህ ነገሮች እየቀነሱ እየጠፉ እንዲሄዱ ስራ አለብን ማለት ነው እያገባደድን ነው አንድ ነገር ማንሳት የሚጠበቅብን ይመስለኛል አንዳንዴ ብዙ ነገሮች ውጥንቅጥ ውስጥ ይገቡና በየጊዜው አንድ አጀንዳ ይመጣል ሌላ አጀንዳ ይመጣል ና ብዙ የመወሳሰብ ጉዳዮች አሉ ና አንዳንዴ የምንፈልገውን እንኳን በግልጽ ያለማወቅ ጉዳይ አለ ምንድ ነው የምንፈልገው የሚያስፈልገንም እውነተኛ ለውጥ የትኛው ነው የሚለው ነገር ላይ አንዳንዴ ግልጽ የሆነ ምስል አልመለከትም በበኩሌ ና ምንድን ነው እየፈለግን ያለ ነው በእርግጥስ የሚያስፈልገን ለውጥ ምን አይነት ነው በዚህ ጉዳይ ላይ እሺ እንግዲህ አሁን የሚያስፈልገን ትክክለኛ ለውጥ ነው የሞት ቅጣት አይደለም ህግ ቢስተካከልና ቢለወጥ ውጫዊ ነገር ነው ሞራል ውስጣዊ ነገር ነው እኛ ውስጣዊ ነገር በመስራት ነው ለውጥ የምናመጣው ታዲያ ምን አይነት ለውጥ ነው የምንፈልገው ከተባለ መቼም ይሄ ነገር የማንሰማበት ከሆነ እንዲህ ነገር በማይፈጠርበት መልኩ የመፍትሄ አቅጣጫችን የምንፈልገውም የለውጥ አቅጣጫ የሚሰራበትን ቦታ ለማናችን ከባድ አይመስለኝም ይህንን ነገር የሰማና ያየ ቤቱ ገብቶ ልጁን ይጠብቅ የራሱን ቤት ይስራ የምንፈልግ የለጣጫ ቤተሰብ በቤተሰብ ሴት በቤተሰብ ቫሊዩ መገንባት አለበት ወንዱ ጤናማ ወንድ ጤናማ ባል ጤናማ አባት ጤናማ ሴት ጤናማ ሚስት ጤናማ እናት ሆና በፋሚሊ ቫሊዩ ራሳቸው መገንባትና መስራት መቻል አለባቸው ስለ ሞራል የምናስብ ከሆነ የተበላሸውን የዘቀጠው ሞራል ከሆነ ለዚህ ያበቃል ሞራል በዋነኛነት የሚገነባውና የሚሰራው በቤተሰብና በሃይማኖት ተቋም ነው የመፍትሄ አቅጣጫችን የሞራል ልዕልናው ከፍ ያለ ሰው ከሆነ እዛ ቤት የተፈጠረው ነገር ካየው እኔ ቤት ገብቼ ነው መስራት ያለብኝ ስለ ማህበረሰቡ ላቅ እችላለሁ ነገር ግን ያ እንዲ አሁን ይሰራለሁ እንደገና ማህበረሰቡን የሚቀይር ልጅ ከቤቴ ያወጣለሁ እኔም በማህበረሰቡ መካከል ምሳሌ ይሆናለሁ ያን ነገር ለማድረግ በዋነኛነት የሞራልን ነገር መስራት ያለበት ቤተሰብ ነው እኔ ስለ አባቴ በጣም ትልቅ እናቴን አባቴን ብዙ የማነሳባቸው ነገሮች አሉ በልጅነቴ አባቴ ህፃን ኤሌመንተሪ ተማሪ እያለን አንድ ሀላፊነት ነበረው እና ሰው በጠዋት አንኳክቶ ይለምነዋል ነገር አርግል ሲ ችግር የለም እንደዚህ ይቀጥረዋል ከዛ ሊወጣ ሲል እንደሚሰናበት ሰው ሆኖ እጁ ላይ ብር አስጨብጠው አባቴ እንደዛ አይነት ቁጣን ያችበት አላቅም እንዴት ብትንቀይ ነው በገንዘብ እኔ ልትገዛ ትፈልጋለ እኔ ኮ ስራ የታዘዝኩት ስራ እንጂ ምናም ብሎ ሲቆጣይ ስለዚህ አሁን ለእኔ በጉቦ ዙሪያ እኔ ጉቦ ምን እንደሆነ ሳላቅ ጉቦ ልክ አለሞን ያወኩት በአባቴ ነው ነግሮኝም አደለም ና ብሎ ማሳይቶኝ አደለም እሱን አይቼ ነው ስለዚህ የምንፈልገው የለውጥ የሚያስፈልገው የምንፈልገው ብቻ ሳይሆን የምንፈልገው መቀጣት አደለም ይቀጡ የምንፈልገው ወሰባዊ ጥቃት መቅረትና መቆም ብቻ አደለም የምንፈልገው ጤናማ ቤተሰባዊ ሴት ያለውን ቤተሰብ ማምጣት ነው ያን መገንባት ነው እሱን ደግሞ ለማድረግ አንደኛ ቤተሰብ ሁለተኛ የሃይማኖት ተቋም የሃይማኖት ተቋማት ብዙ መልካም ነገር ይናገራሉ አብዛኛው ወድቋል እንደ በአለም አቀፍ ያሉ ጥናቶች አሉ የትረስት ሌቭላችን በፊት የሃይማኖት ተቋማት ከሁሉም በላይ ከፍ ነው ከመንግስትም ከባንክም ከተቋማትም ከፍ ያለ ቦታ የሃይማኖት ተቋማት ነበራቸው የሃይማኖት ተቋማት በአሁኑ ሰዓት የመታመን አቅማቸው ወርዷል ስለዚህ እነሱ እምነት ተከታይ ውስጥ ያሉ ሰዎች እነሱን እያማ ነው የሚኖረው ስለዚህ ከሚሉት ነገር በላይ የሚኖሩት ነገር እየተናገረ ስለሆነ የሚናገሩትን ነገር ሊያቀይሩ ይችላሉ አኗኗራቸውን ግን መቀየር አለባቸው የትኛውም ቤተ እምነት ማለት ነው የእምነት ተቋም የትኛውም ቤተሰብ የየራሱን ቤት በዚህ ቢያደርግ ያለን የለጥ አቅጣጫ ይሄ ነው ይህንን እንዴት እናምጣው የሚለው ከሱ በፊት ግን ጤናማ ቤተሰብ ስንል ዋና መገለጫው ምንድን ነው ጤናማ ቤተሰብ በምንልበት ጊዜ በትክክለኛ መልኩ የተመሰረተ በአላማ አንዱ ናንት ሴት ይገናኙ ሊደሰቱ አላልመችም መጀመሪያ የእነሱ ግንኙነትም አላማ ሊኖረ ይገባል በእነሱም ህይወት በሚያፈሯቸውን ፍሬዎች ጤናማ ቤተሰብ በምንልበት ጊዜ ደግሞ ጋብቻው ወደ ቤተሰብነት ስለሚያድግ ጤናማ ቤተሰብ ማለት የቤተሰቡን ተግባር የባህል የሚስት የወላጅ የልጅ የታላቅ የታናሽ የወንድም የእህት ግንኙነት የግንኙነት ህይወታቸውን ጤናማ የሚያደርግ ማለት ነው ትክክለኛ ግንኙነት ወንድም እህቱን ፕሮቴክት የሚያደርግ ታናሽ ታላቁን ታላቅ ታናሹን ታላቅ ታናሹ የሚንከባከብ ታናሽ ታላቁ የሚታዘዝ ወላጅ ልጁን ልጅ ለወላጁ ባል ለሚስት የግንኙነት ህይወታቸው ፍሰቱን የጠበቀ ማለት ነው ጤናማ ግንኙነት በዛ ፍሰቱ ውስጥ ቢሆኑም ማደግ ይችላሉ የደከመ ካለ መበረታት ይችላል እንክብካቤ ፍቅር ይቅርታን ይለዋወጣሉ ስብህና ያድጋል ባህር ይቀርጻል። በጎ ስነ ምግባር ትገነባለ የኃላፊነት መንፈስ ከቤት ነው የምታገኘው የግንኙነትን ስኪል ታዳብራለ ከማን ጋር እንዴት መገናኘት እንዳለብህ ጤናማ ቤተሰብ ማለት አንድ ሰው በአግባቡ አንድ ቤተሰብ እያንዳንዱ የራሱን ህይወት ሙሉ እያደረገ የሚገልጥበት የሚሰራበት ቦታ ማለት ነው እንጂ ዝም ብሎ ጤፍ እየበላ የሚያደርበት አይደለም ስለዚህ ጤናማ ቤተሰብ ለመፍጠር ከተባለ እንግዲህ ልጆችም ወላጆችም ባልም ሚስትም ወንድም ሴት ቤት ውስጥ እኮ እንደ ወንድና እንደ ሴት የሚሰሩም አሉ ባልና የሚሰሩ ሳይሆን ልጆችም ሊሆኑ ይችላሉ ወንዱ ልጄ ና ሴት ልጄ የምታደረጋቸው ነገሮች ይኖራሉ ጤናማ ቤተሰብ ስንል በዚህ መንገድ የግንኙነቱና የህይወቱን ፍሰት የጠበቀ ማለት ነው መልካም እንግዲህ የመጨረሻ ጥያቄ የሚሆነው እንዴት ወደዚህ ጤናማ ወደ ሆነ ነገር ላይ ንደርስ መንፈልገው ይሄን ከሆነ መንገድ ውስጥ ምን አይነት ነው እንግዲህ አሁን በዚህ ሰሞንም በተከታታይ እንዲ አይነት ነገሮች እየተሰሙ በሄዱ ቁጥር በራሱ መረጃዎቹ ራሱ ቶርች ያደርጋሉ የሆነ የሚያሳምም ነገር አላቸው ምንም ያልተከሰተበት ቤተሰብ ውስጥም ህመም ረብሻ መፍጠሩ አይቀርም እና በአጠቃላይ ህብረተሰቡ ነው ታሞ የሚያልፈው የተጠቃው ቤተሰብ ብቻ አይደለም በእርግጥ እዛ ያ ችግር የተፈጠረበት ቤተሰብ ደግሞ ህመሙ ይበልጥና ጥፍ ሊሆን ይችላል ግን በአጠቃላይ እንደ ህብረተሰብ እዚህ ጋር ለው መድረስ ምንፈልገው ካልን በምን መንገድ ሄደን እንድረስ እሱ ጋር ጀምር መድረሻችን እንዴት ድረስ እንዴት እንድረስ የሚለው በዋነኛነት እንዲ ሀላፊነቱ የተበላሸ ሰው ታሪክ የምትሰማ ከሆነ ራስን መርመረ ማስተካከል ነው እንደዛ እንዳትሆንም ከሆንክም ለመመለስ እንዳትሆንም ራስን ለመቃኘት ሁሉም ወደ ራሱ ነው መስታወት ስታይ ለመስታወቱ አይደለም መጣውልህ የምትለው አንተን ነው ምታየው። እኛን ያሳያልና እያንዳንዱ ሰው ልክ ነው ለተደፈሩት ለተጎዱት ብዙ ነገር ልናደርግ እንችላለን ማድረግም አለብን ይጠበቅብናል ግን በዋነኛነት ወደዚህ ገብተን የእኔስ ባህሪ እኔስ ከሚስቴ ጋር እኔስ ከልጆቼ ጋር እኔስ ምን አይነት ሰው ነኝ ባህሪ ምን አይነት ሰው ብሎ ራሱን መዝኖ መጀመሪያ ወደ ቤት ገብቶ ራሱን ቢሰራ መስራትም አለበት ላለሁ። ለስራ ካለ መቼም የሚያግዘው ነገር በንባብን በምን ብዙ ነገር ያስፈልገው ይችላል እሱ ፈልጎ ማግኘት አለበት አንደኛ እሱ ነው ሁለተኛ እንዲያው በመንግስት እንኳን ደረጃ በሀገር ደረጃ ይሄ ሁልጊዜ እያዘንኩኝ የምናገረው ነገር ነው ጋብቻና ቤተሰብ ላይ የሚሰራ ተቋም ታቃለ በግል ሰዎች ባላቸው ነገር ይሰራሉ እንጂ እኔ ለሚመለከታቸው ከላይ ጀምሮ መነገር ለሚገባው አካል ነገር ያሉ ፍርድ ቤት ነው ሊያፋታና ንብረን ሊያካፍል ቤተሰብ ጉዳይ የምታገኘው በቤተሰብ ጉዳይ ላይ ሰዎችን ለጋብቻ የሚያበቃ የተጋቡ ሰዎችን የሚያጠናክር የሚያስለጥን ማን ተምሮ ልጅ ያሳድጓል ምናልባት ካስፈለገ ለተለያዩ ነገሮች የሚኒስትር መስሪያ ቤቶች አሉ አይደለም በጋ በቤተሰብ ጉዳይ ምኔ የሚኒስትር ቢሮ ያስፈልጋል ብዬ አስባለሁ ምክንያቱም ከምንም ነገር በላይ ነው የተበላሸ ሀገር ከተበላሸ ቤት ነው የሚመጣው ስለዚህ እንደ መንግስት ከሚያደርገው በላይ ቤተሰብ የሚያደርገው ነገር ይበልጣል ስለዚህ ቤተሰብ አቅም አለው እያንዳንዱ ሁለት ሶስት ልጁ ላይ በመስራት እንደ ሀገር ነገሮች ማድረግ ይችላል የመንግስት ነገር ሊያቀል ይችላል ስለዚህ በዚህ ደረጃ የተቋቋመ ሀገራዊ ቢሮ የለም ቦታውን አልነግርህም ቤተሰብ በሚል አንድ ቦታ ሄጄ እንዲ የቤተሰብ ቢሮ ሀገራችን ይትጋ በዚህ ጉዳይ ላይ ይሄ ሲያጠፉ የሚከስ እንደዚህ አቢስ ሲያደረግ የሚቀጣ ምናምን አለም እሱ ቀድሞም ተዘጋጅቷል ህግ ስላለ ነው ነገር ግን አንድን ሰው ከቤተሰብ ጋር በመተባበር ለጋብቻ ብቁ የሚያደርግ ሊሆን ይችላል ጋብቻውን እንዲይዝ ቤተሰቡ እንዲጠብቅ ሊፈርስ ሲል እንደገና የሚመልስ አለ ወይ ቤተሰብ መምሪያ እሱን ቤተሰብ መምሪያ በዚህ ጉዳይ አይደለም በጤና ጉዳይ ነው የሚሰራው ቤተሰብ መምሪያ እኔም ሄጃ አውቃለሁ። ነገር ግን አካላዊ ውስጥ ግን በጣም ብዙ ነገር ነው ያለው በጣም ብዙ ነገር ነው ያለው እኔ አሁን ጠቅላይ ፍርድ ቤት ስራ ሰርቻ በአንድ አመት ውስጥ በጣም ብዙ ኪሶች ይዘናል ለፍቼ የመጡ ሰዎች ናቸው ሊፋቱን የመጡት ነገር ግን የተወሰነ ቀን ሰተናቸው ሚሊተር ስለነበርኩኝ እንትን ስናደርግ አብዛኞቹ ፋይል ዘግተው ገብተ ወደ ቤታቸው ፍርድ ቤት የመጡት ሊፋቱ ለካ ሲታገዙ የሚያፋታ ነገር የላቸው ምን አለበት ፍርድ ቤት ከመምጣቱ በፊት ይህንን ነገር የሚወስድ አካል ቢኖር ልክ ነው በግል እንደዚህ የምነቀሳቀስ በጣም ብዙ ሰዎች አለን። እኔም በግል ማውቃቸው ሰዎች አሉ። ግን ቤተሰብ ነጋ ብቻን በተማከለ ይሄ ችግር እንዳይደርስ የሚሰራ ተቋም ሳይሆን ወይም ደግሞ ለችግር ቅጣትን የሚሰጥ ተቋም ሳይሆን ጋብቻና ቤተሰብ አላማውን እንዲፈጽም የሚያደርግ ተቋም ያስፈልገናል ቤት ዋነኛ ነገር ስለሆነ የእያንዳንዱ ቤት ሊያጸና የሚችል ተቋምም ያስፈልጋል ተቋም የሚሰራ እንኳን ባይኖር እያንዳንዳችን የመሰረትነውን ቤት ብንሰራ ሰውን ሊመሰረት ሲል አስቀድሞ ተዘጋጅቶ ወደድኩሽ ለአግባሽ ብቻ ሳይሆን ጋብቻና ቤተሰብ የከበረ ተቋም ስለሆነ ራሱን አብቅቶ መግባት ስላለበት ራሱን ቢያቀባ ቢያበቃ መፍትሄ ነው አስባለሁ እንደዛ ሳይሆን ቢመሰረትም ግን ማስተካከል ይቻላል መስተካከል ይቻላል ከየትም ቦታ ወደ ትክክለኛ ስፈራ መድረስ ይችላለ ግን ስራ ይጠይቃል ግን ብዙ ጊዜ የሚባለውኛ ጋር ፈርዶብኝ ነው የሚባለው መጥፎ ሰው ገጥሞኝ ነው ይባላል ጥሎብኝ ይባላል እንዲህ መሆን የለበትም እና አስበ የምትኖርበት ሙሉ ህይወትን የሚወስድ ነገር ነው ጋብቻን ቤተሰብ እኔ ልጆቼ አደለም መጠቃት በምንም መልኩ እንኳን ሊላጠቃቸው እኛ ቤት ሊጠቁ አደለም አባት አደለው ከውጭ ያለ እንኳን አያጠቃቸው እስቲ ያጥቀ መልካም አንድ ነገር አስታውሰኛለ አንድ ቃለ ተሆኔት ውስጥ ያለ በጋራ አደባባይ ላይ በጋራ ያላመረብን እንደግል ተሰርቶ ተሰርተን ስላላለቅን ነው እንደግል ተሰርተን ስናል ቅበ ጋራ በአደባባይ ያምርብናል እና ቤታችን ውስጥ እንስራ ራሳችን እንስራ ና ከዛ ያምርብናል የሚል ትክክለኛ ለመስጋት ጥሩ ቃል ይመስለኛል በጣም አመሰግናለሁ ትምስገ ለጊዜህም ስለሰጠህንም ሀሳብ በጣም አርጌ አመሰግናለሁ እንግዲህ ሌላም ጊዜ እንገናኛለን ብዬ ተስፋ አደርጋለሁ ስለምታደርገው አስተዋጽኦም ዛሬ በድጋሚ ላመሰግን ወዳለሁ መልካም ጊዜ በጣም አመሰግናለሁ በጣም ስለሰጠኝ ድል ተመልካቾቻችን እናተም ስለተከታተላችሁ አብራችሁን ስለሆናችሁ እጅግ በጣም አርገን እናመሰግናለን በዚህ ጉዳይ ላይ ሌሎች ተጨማሪ ሀሳቦችንም በተከታታይ ይዘን እንቀርባለን በተከታይ ሳምንቶች ደግሞ አብራችሁ እንድትቆዩ አሁንም በትትና እንጠይቃለን ለዛሬው ግን በጣም አርገን እናመሰግናለን ታምራየው እንድማገኝ ከመለዊ ቴክኒክ ባለሙያዎች ጋር ከእናተ ጋር ቆይቻለሁ ሰላም